Diolch yn fawr iawn am wylio'r fideo. ሰላም ጤና ስጥልን ተመልካቾቻችን እንደምናላችሁ ይህ ከፕራይም ሚዲያ ተዘጋጅቶ በየሳምንቱ አንድ ጊዜ የሚቀርብላችሁ ስለ ኮሮና ቫይረስ አዳዲስ መረጃዎችን የምናጋራበት ፕሮግራማችን ነው እስከ ፕሮግራማችን ፍጻሜ ድረስ ሰብራችን ቆዩ እንግዲህ ተመልካቾች የተለያዩ መረጃዎችን ዛሬም ላጋራችሁ መጥቻለሁ ሁለት መረጃዎችን ይዣለሁ አንደኛው እንግዲህ የኮሮና ቫይረስ ቫክሲን የተመለከተ ነው እኛ ሀገርም እየተሰጠ ይገኛለ ክሲን ቫክሲን ወይ ደግሞ ክትባት አስትራዜኔካ ና ኦክስፎርድ ዩኒቨርሲቲ አብረው ያመረቱት የምርት የሆነው በኮቫክስ ፋሲሊቲ አማካኝነት ለሀገራችን ሁለት ሚሊዮን ዶዝ ደርሰዋል ካለፈው ቅዳሜ ጀምሮ እንግዲህ በእኛ ሀገርም እየተሰጠ ይገኛል ማለት ነው በእኛ ሀገርም እየተሰጠ ያለው እና በሌሎች ሀገሮችም ደግሞ እየተወሰደ ያለው ይሄ ኮሮና ቫይረስ ክትባት ብዙ ሀገራት እገዳ እየተጣለበት ይገኛል ምክንያቱ ደግሞ የደመርጋትን እንደ ጎንዮች ጉዳት ያስከተላል በሚል ማለት ነው እና ስለ ሱ ጉዳይ የተወሰኑ መረጃዎችን ሰጣቸዋለሁ ሁለተኛ ደግሞ የሀገራችን የኮሮና ቫይረስ ሁኔታ ጊዜም በላይ አሳሳቢ ደረጃ ላይ ደርሷል የኦክሶ ማከም አቅም የአይሲዩ ብዛት የሚሞቱ ሰው ብዛት በጣም እኛ ሀገር ላይ ተከስቶ ከሚያውቀው ከየትኛውም ጊዜ በላይ ከፍ ብለዋል የሚል ነው እና ይሄ በጤና ጥበቃም በሌሎች የጤና አመራር ደረጃ የሚገኙ ሰዎች በሆስፒታሎች ያገኝነው መረጃ ነው የሚያመለክተው እና ስለዛ ጉዳይ የምንላቸው ነገር ይኖራል እስከ ፕሮግራማችን ፍጻሜ ድረስ በድጋሚ አብራችን ቆይ ወደ መጀመሪያው ነጥቤ አልፋለው ተመለካቾች የመጀመሪያው ነጥቤ ምንድን ነው የኮሮና ቫይረስ ቫክሲን አስትራዜኒካ ና ኦክስፎርድ ዩኒቨርሲቲ አብረ ያመረቱት ምርት የሆነው ክትባት በእኛ ሀገር እየተሰጠ ይገኛል የመጀመሪያው በኮቫክስ ፋሲሊቲ አማካኝነት ለሀገራችን ሁለት ነጥብ ሁለት ሚሊዮን ዶዝ ደርሷል ይሄም የጤና ባለሙያዎችን አስቀድመው የጤና ጥበቃ ለብዙ ሰዎች እየሰጠ ይገኛል ይሄ ብዙ ሀገራት በተለያዩ በተለይ ደግሞ በአውሮፓ ሀገራት እገዳ እየተጣለበት ይገኛል ምክንያቱ ደግሞ ይሄ ክትባት የጎንዮች ጉዳት እያስከተለ ነው የጎንዮች ጉዳቱ ደግሞ የደም መርጋት እንዲያስከተለ ነው የሚል ነው እና እሱ ምን ያህል አማራጩ መተው ምን ያህል አማራጭ ሊሆን ይችላል በተለይ ለሀገራችን የሚለውን እናያለን ለእኛ ሀገር እንግዲህ የመጀመሪያው ዙር አስትራዜኔካ 22 ሚሊዮን ዶዝ ደርሶናል እስከ ታሳስ 2020 ድረስ በኮቫክስ ፋሲሊቲ የታዳጊ ሀገሮች ማዳረስ ስራ ይሰራል እሱም ደግሞ 20 ፐርሰንቱ የነዚህ ታንዳጊ ሀገሮች ፖፕሌሽኖች ቫክሲኔት እንዲደረጉ ወይ ደግሞ ክትባት እንዲያገኙ ይደረጋል የዛ አካል የሆነች ሀገራችን ደግሞ እስከ ታሳስ 2021 ድረስ የ20% የሀገሪቱን ህዝብ ብዛት ክትባት ለመስጠት አቅዳለች ለዛም ከ400 ሚሊዮን በላይ ዶላር ሚሊዮን በላይ ያስፈልጋታል እየተባለ ይገኛል ና ምክንያት አንደኛ እንግዲህ ይሄ ኮቫክስ የቫክሲን ናሽናሊዝም ባለበት የታዳጊ ሀገሮች ደግሞ አቅም በጣም አናሳ በሆነበት ጊዜ የእኛ ሀገር እንግዲህ በኮቫክስ በኩል ነው ኮቫክስ ማለት ለታዳጊ ሀገሮች ቫክሲኑ እንዲደርሳቸው የሚያደርግ በደብዎች እና አጋር ድርጅቶች ፈረንሳይን ጨምሮ እንደ ሀገር ደግሞ ማለት ነው የተቋቋመ ጥምር ነው ማለት ነው በዚህ ጥምር አማካኝነት የደረሰን የአስትራዜኒካ ና ኦክስፎርድ ዩኒቨርሲቲ ምርት የሆነው ክትባት ደግሞ በፈረንሳይ በጀርመን በስፔን በኔዘርላንድ በኖርዌይ በሌሎች በጣሊያን በሌሎችም የአውሮፓ ሀገራት እገዳ ተጥሎበታል ምክንያቱ ደግሞ የደም እርጋትን እንደ ጎንኞች ጉዳት ያስከትላል የሚል ነው ብዙ ጠለቅ ያለ መረጃ እንኳን ባይሆን የተወሰኑ ነገሮችን ባለን ጊዜ ላጋራችሁ አንደኛው በዚህ በአለም ላይ የሚገኙ በኮሮና ቫይረስ ክትባት የወሰዱ ሰዎች 17 ወይ ደሞ 18 ሚሊዮን አካባቢ ወደ 20 ሚሊዮን የሚጠጋ ማለት ነው ይሄንን መድኃኒት ወስደል እኛ የምንወስደውን መድኃኒት ማለት ነው በአውሮፓ ሀገራት የተመዘገቡ የደም መርጋት በሽታ የተባሉ ና እንደዚህ ክትባት የጎንዮሽ ጉዳት ይመጣል የተባለው ደግሞ እስከ ሀያ የሚደርሱ ሰዎች ናቸው ይህን ዴቨሎፕ ያደርጉት የተወሰኑ ሰዎች ህይወታቸው አልፏል አንደኛው እንግዲህ ምንድነው ከሚያስከትለው ኮሮና ቫይረስ ከሚያስከትለው ጉዳት አንጻር የአስትራዜኔካ የጎንዮሽ ጉዳት ያን ያህል የከፋ አይደለም ከ17 ሚሊዮን ህዝብ ብዛት ይሄን ያህል ብቻ ከሆነ ጥቂት ነው የሚል ነው አንዱ ራሽናላይዜሽን ሌላኛው ደግሞ ምንድን ነው የኮሮና ይሄንን ክትባት ወስደው ይሄንን የደም መርጋት ችግር ዴቨሎፕ ያደረጉ ሰዎች ምክንያቱ ነሰሰርሊ ይሄ ግዴት የግድ በዚህ ቫክሲን ብቻ የተነሳ ነው የሚል ድምዳሜ ለመድረስ ያስቸግራል የሚል ነው ምንድን ነው የተለያዩ ነገሮች ይሄንን የደም መርጋት ችግር ሊያመጡ ይችላሉ ከነዚ መሀል አንዱ እንግዲህ ብዙ በጣም ሬስት ላይ ያሉ ሰዎች የታመሙ ሰዎች ሌላ በሽታ ያላቸው ሰዎች ሊያመጣባቸው ይችላል እና ስለዚህ የግድ የኮሮና ቫይረስ የዚህ የቫክሲን ችግር ነው ማለት ያስቸግራል የሚል ነው አይደለም ለማለትም ስለሚያስቸግር ነው አክቸሊ ስለዚህ ከጥቅሙ አንጻር ሲታይ ኮሮና ቫይረስ ቫክሲን መውሰድ የተሻለ ነው የሚል ነው የአውሮፓ መድኃኒት ኤጀንሲ ዩሮያን ሜዲካል ኤጀንሲ የሚባለው ማለት ነው እሱ ምንድነው ነው አሁን ድረስ የኮሮና ቫይረስ ክትባትን በተለይ አስትራዜኒካን የሚያሳግድ ሳይንሳዊ መረጃ ላይ አልደረስንም የሚል ነው የችኦም አቋም እስካሁን ድረስ ይሄን ይመስላል የተለያዩ ጥናቶች ይደረጋሉ በተለይ ደግሞ በተለይ እነዚህ ኢንዲቪዥዋል ኬዞች ላይ የታዩ ችግሮች ምን እንደሆኑ እስከ ቅርብ ጊዜ ድረስ ይፋ የሚሆኑ ይሆናል እስከ አሁን ድረስ ግን በአለም አቀፍ ደረጃ ይሄንን መድኃኒት የሚያሳግድ የከፋ ጉዳት አልደረሰም የሚል መከራከሪያ ይቀርባል ማለት ነው የእኛ ሀገርም የጤና ጥበቃ እያቀረበ ያለው መከራከሪያ ይሄን ይመስላል ማለት ነው የዚህን ነጥብ ለማጠቃለል ያህል በእኛ ሀገር ደግሞ ሌሎች ለምሳሌ አሁን አውሮፓውያን ጀርመን ይሄን ነገር ብታግድ በሀገሯ ሌላ ባዮንቴክ የሚባል ተቋም አለ እሱና ፋይዘር አንድ ላይ መጥቶ ዴቨሎፕ ያደረጉት በጣም የተሻለ ክትባት አለ ያን ክትባት መውሰድ ይችላሉ። ጣሊያንም ደግሞ እንደዛው ሌሎች አውሮፓ ሀገራትም እንደዛው ከአቅማቸው የተነሳ ስለሆነ ማለት ነው በተለያዩ ሀገራት በተለይ ደግሞ በአሜሪካ የተመረቱ አብዛኞቹ ክትባቶች በጣም ሀይሊ ኤፌክቲቭ ናቸው ከአስትራዜኒካም በላይ ማለት ነው ዘጠና ዘጠናአራ ዘጠናአምስት ፐርሰንት ኤፌክቲቭ ናቸው እነዚህን መጠቀም ይችላሉ የእኛ ሀገር ግን ለዛ የታደሉ አይደሉም በተለይ አፍሪካን ጨምሮ ሌሎች ታዳጊ ሀገራት ይህንን ነገር መውሰድ አይችሉም ስለዚህ የተሰጣቸውን መቀበል ነው የተሰጣቸውን ተቀብሎ ጉዳት ይድረስባቸው የሚል አይነት መከራከሪያ ማቅረብ ማንም አይችልም ነገር ግን ሪዝነብሊ ይሄንን መድኃኒት መጠቀም ያን ያህል ጉዳት የሚያደርስ አይደለም በተለይ ደግሞ በእኛ ሀገር አይነት ምንም አይነት የጤና ፋሲሊቲም ሆነ የገንዘብ አቅም የራሳችን ቫክሲን ደቨሎፕ ማድረግ በማያስችለን ሁኔታ ላይሆለን። ኮምፕሊትሊ ሪጀክት ማድረግ የሚያስችለን አይደለም እስካሁንም ድረስ ግን የጤና ጥበቃም ሌሎችም አጋር ድርጅቶችም በዚህ ሙያ የተሰማሩ የጤና ባለሙያዎች ጥንቃቄ በተሞላ መልኩ ለህዝቡ የሚገባውን ጥንቃቄ የሚያደርግ የመድኃኒት ግምገማ ማድረግ እንደሚኖርባቸው ግን በዚሁ አጋጣሚ መናገር እፈልጋለሁ በዛውም ደግሞ የጤና ጥበቃም ሆነ ሌሎቹ በዚህ ላይ የተሰማሩ በጤና አመራሩ ላይ ያሉ ሰዎች ይሄንን ነገር በህዝቡ ዘንድ ተቀባይነት እንዲኖረው እና ጉዳቱ ያን ያህል የከፋ እንዳልሆነ የተመዘግቡት ከተሰጣቸው የመድኒቱ ብዛት አንጻር በጣም አናሳ እንደሆነ እና አዳዲስ ዴቨሎፕመንቶች ካሉ ደግሞ በአለም አቀፍ ደረጃ ይሄ መድኒት መታገድ አለበት የሚል ስምምነት ላይ እስኪደረስ ድረስ ያለውን ነገር እያሳወቁ ያን ስምምነት ከደረሰ ደግሞ ለህዝቡ አሳውቁ ተገቢውን እርምጃ መውሰድ እንደሚችሉ ለዛ ዝግጁ መሆናቸውን በየጊዜው ህዝቡን ማስተማር ይጠበቅባቸዋል የሚል መልክት ማስተላለፍ ይፈልጋሉ ወደ ሁለተኛው ነጥብ ያልፋለሁ ተመልካቾች በእኛ ሀገር ያለው የኮሮና ቫይረስ ሁኔታ በጣም እጅግ በሚያሳዝን እና በሚያስደነግጥ መልኩ እየጨመረ ይገኛል አንደኛው ማመላከቻዎቹ አሉ አንደኛው ቫይረሱ የቫይረሱ የሚያዙ ሰዎች ወይ ተመርምሮ የሚያዙ ሰዎች የመያዝ ምጣኔያቸው በጣም እጅግ ጨምሯል አንደኛ በሌሎች ሀገሮችም እኛ ሀገርም የነበረው ከ እና ከዛ በታች ነበር የመያዝ ምጣኔ ምን ማለት ነው ከተመረመሩ መቶ ሰዎች አስር ፐርሰንቱ እና ከዛ በታች ብቻ ናቸው በቫይረሱ መያዛቸው የሚረጋገጥባቸው ማለት ነው እስካሁን ባለው ግን በአማካይ እስከ 18 ደርሷል ያ ማለት ከሚመረመሩ መቶ ሰዎች 8 ቱ ቫይረሱ ይገኝባቸዋል ይሄ ብቻ አይደለም በክልሎች ደግሞ ስናይ የመያዝ ምጣኔ በጣም እየጨመረ መጥተል አንዳንድ ክልሎች 97ንዳንድ ክልሎች 30 አንዳንድ ክልሎች 20 አንዳንድ ክልሎች ደግሞ ወደ 40 የሚጠገ ወደ 39 የሚደርስ የመያዝ ምጣኔ እያሳዩ ይገኛሉ ይሄ እንግዲህ በጣም የሚያሳዝን በጣም የሚያስደነግጥ አይነት እንትን ነው ማለት ነው ቁጥር ነው በሁለተኛ ደረጃ ደግሞ ቫይረሱ ወደ ሀገራችን ከገባ አሁን አንድ ዓመት አልፎታል በዚህ አንድ ዓመት ውስጥ በኢትዮጵያ ውስጥ በጽኑ ህክምና ክፍል ውስጥ የሚኖሩ ሰዎች ብዛት በዚህ ታማው ማለት ነው የሚኖሩ ሰዎች ብዛት በዚህ ሰሞን እንደመጣ ደርሶ ማክስመም በዚህ ሳምንት ወደ 59 ና ከዛ በላይ ነው እየሆነ ያለው የመዋቾች ቁጥርም በዛው ልክ ይጨምሯል አንደኛ የመያዝ ምጣኔ ጨምሯል ከሚመረመሩ ሰዎች አብዛኞቹ እየተገኘባቸው ይገኛል ሁለተኛ ደግሞ የአይሲዩ ታማሚዎች ብዛት እጅግ በጣም ጨምሯል 59 እና ከዘበ ይሆኗል ሶስተኛ ደግሞ የመዋቾች ቁጥርም ጨምሯል በአንድ ሳምንት ውስጥ ብቻ ሺህ ሰዎች በዚህ ቫይረስ ተይዟል ይሄ በሪካርድ ነበር ነው በአንድ ሳምንት ውስጥ ይሄን ሁሉ ሲያዝ በኢትዮጵያ ውስጥ ማለት ነው እና በጣም እጅግ በጣም በሚያስደነግጥ መልኩ እየጨመረ ይገኛል ማለት ነው ይሄ ነገር ምንድን ነው የሚያመላክተው አንደኛ ስራን ያስተጓጉላል ኢኮኖሚን ያደቃል የሰዎችን ጤና ይጎዳል የመዋቾችን ቁጥር ይጨምራል ስለዚህ እጦት ይበዛል ማለት ነው በሌላ መልኩ ደግሞ የእኛ ሀገር የማከም አቅም ያን ያህል ብዙ የሚያኮራ አይደለም አሁን እስካሁን ድረስ ያሉ በሽተኞች የሀገራችንን የማከም አቅም ኦሬዲ አጦ ጨርሷል ምን ማለት ነው 590 አይሲዩ ፔሽንት ካለ ከዚ በላይ የሚሆን ኦክሲጅን ከዛ በላይ የሚሆን ቬንትሌተር ከዛ በላይ የሚሆን አይሲዩ ክፍል ላይኖርን ይችላል በሀገር አቀፍ ደረጃ ማራሱ ማለት ነው ስለዚህ ከዚህ ትንሽም እንኳን በጨመረ ቁጥር ሀገራችን ላይ የሚመጣው ጫና እጅግ በጣም ይከፋ ነው የሚሆነው የሚሞቱ ሰዎች የሚያዙ ሰዎች ይበዛሉ በዛው ደግሞ ቫይረሱ በኢኮኖሚ ና በሌሎች ማህበራዊ ና ፖለቲካዊ ህይወቶችን ላይ የሚያደርሰው ጫና በዛው ልክ ይጨምራል ማለት ነው ስለዚህ በእኛ ሀገር እየታየ ያለው ነገር አስደንጋጭ በጣም በሚያስደነግጥ መልኩ እየጨምረ ይገኛል ለዚህ ምንድን ነው ለዚህ ምክንያቱ ተብሎ ቢጠየቅ ህዝቡ ጥንቃቄ አቁሟል ስብሰባ እንደተፈለገ ይደረጋል በጣም ብዙ ሰዎች ጋዘር ይደረጋሉ በሀገራችን በመንግስትም በሌሎች የግል ተቋማትም ሰዎች ይሰበሰባሉ እንደፈለጉ በአንድ ምንም ርቀታቸውን አይጠብቁም ማስክ በአግባቡ አያደርጉም በዛው የስራ ቦታም ሆነ እነዚህ ስብሰባ ቦታዎች ውጪ ቢሆን ርቀታቸውን የጠብቁም ማስካ አደርጉም በሌላ መልኩም ደግሞ እጃቸውን በሳኒታይዘር ና በውሃ አጸዱም ስለዚህ ይሄ ምንም የሚያስገርም ነገር አይደለም ማለት ነው ስለዚህ በእኛ ሀገር እየታየ ያለው ሁኔታ በጣም አስደንጋጭ ነው ታይቶ የማይታወቅ አይነት ነው ምጣኔ 18 ደርሷል በአማካይ የአይሲዩ ታማሚዎች ብዛት ከ590 በላይ ደርሷል የሚሞቱ ሰዎች ብዛት በጣም ጨምሯል ይሄ እንግዲህ የሚያሳየን በሚወጡ ጊዜያት ውስጥ ኮሮና ቫይረስ ከዚህ በላይ ከጨመረ የሀገራችንን አቅም ሙሉ በሙሉ አሟጦ ከፍተኛ የከፋ ጉዳት ላይደርስ ይችላል ማለት ነው እና ስለዚህ ጥንቃቄ ሊለየን አይገባም መንግስት እንግዲህ በዚህ ዙሪያ የተለያዩ እርምጃዎችን መውሰድ አለበት ለምሳሌ አሁን ይሄ ነው የሚያሳየ ወደፊት ከዚህ ወደ አውሮፓ ትራቨል ማድረግ ሊከብደን ይችላል አሁን ራሱ ሬድ አስቀምጧል በኢትዮጵያ ላይ የተለያዩ የአውሮፓ ሀገራት እንግሊዝን ጨምሮ ማለት ነው እነሱ ቫክሲን አግኝቷል ይሄ ደግሞ እዚህ ሀገር ደግሞ በጣም የከፋ የኮቪድ ጫና አለ ስለዚህ ለንግድ እንኳን ያስቸግራል ማለት ነው ከዚህ ወደ አውሮፓ ከዚህ ወደ ቻይና አሜሪካ ምናምን መሄድ ይከብዳል ቫክሲኔትድ ካልተደረገ ሰው ማለት ነው ስለዚህ ለዛ አይነት ችግር ከምንጋለጥ አስቀድመን የኮሮና ቫይረስን ስርጭት በሀገር አቀፍ ደረጃ ቁጥጥር ስር ማዋል ይጠበቅብናል ማለት ነው ሙሉ በሙሉ ላናጠፋ እንችላለን ቫክሲኑ መቶወር ደግሞ የተለየ መዳሪት መቶ ሙሉ በሙሉ እስክናጠፋ ድረስ ነገር ግን ቁጥጥር ስር ማድረግ እንችላለን ከአቅማችን በላይ እንዳይሆን ማድረግ እንችላለን የበሽታውን ስርጭት መስፋፋት ከሰው ወደ ሰው ከማህበረሰብ ወደ ማህበረሰብ የሚያደርገውን ነገር ደግሞ መቆጣጠር ይቻላል ለዛ ደግሞ ቀላል መፍትሄ ነው አንደኛ እርቀታችንን መጠበቅ ነው ሁለተኛ አላግባብ ስብስባችንን መቀነስ ነው ሶስተኛ ደግሞ እጃችንን በንጽህና መጠበቅ ነው ማስክ ጊዜ ማድረግ ነው ይህን ካደረግን እንግዲህ የሚሞተውንም የሚያዘውንም በሀገራችን ላይ የሚመጣውንም ጫና በዛው መቀነስ እንችላለን በአለም አቀፍ ደረጃም ደግሞ ወደኋላ ላይ ቫክሲን እንደ ፓስፖርት እንደ ቪዛ ሰዎች ይጠቀማሉ ምንም ጥርጥር የለውም ለዛ ከሚሆን ገና ከአሁኑን መቆጣጠሩ አይከፋም የተለያዩ ጥናቶች አሉ በነገራችን ላይ ለምሳሌ ኢትዮጵያን ጨምሮ የተለያዩ የአፍሪካ ሀገራት ሙሉ በሙሉ ዜጎቻቸውን አስከትበው ለመጨረስ ገና ወደ ሁለት አመታት የሚጠጉ ጊዜያት ይቀራቸዋል የሚል ጥናት አለ ለምሳሌ በኢኮኖሚክስ ኢንቴሊጀንስ ዩኒት የተደረገ አንድ ጥናት እንደሚያመለክተው ስለዚህ ለምንድ ነው ያን ነገር ትንባያ የሚያደርጉት እነሱ ቫክሲናቸውን ያመርታሉ ይሸጣሉ እንደገና ያመርታሉ ይሸጣሉ በኤዱ ና በእርዳታ የሚሰጡት ደግሞ ጥቂቱን ነው ስለዚህ አብዛኛው የዓለማችን ህዝብ ደግሞ በኤድ ካልሆነ ሊደርሰው አይችልም ይሄን ምንድን ነው የሚያመለክተው ኢትዮጵያን ጨምሮ ሌሎች ዝቅተኛ ኢኮኖሚ ያላቸው ሀገሮች በእነሱ ላይ ተንጠልጥሎ እንዲቀሩ ያደርጋል ዜጎቻቸው በዛ እንዲጎዳ ያደርጋል ኢኮኖሚያቸው እንዲደቅ ይሆናል ስለዚህ በእያንዳንዳችን በግለሰብ ደረጃ የምናደርገው ጥንቃቄ ሀገር ላይ ከፍተኛ ኢምፕሊኬሽን ስላለው መጠንቀቁ አይከፋም የሚል መልእክት ማስተላለፍ ፈልጋለሁ እንግዲህ ተመልካቾች የኛን ሀገር ኮቪድ ምክንያት በመጨመር አስመልክቼ ያቀረብኩላችሁ እንዲሁም ደግሞ የኮሮና ቫይረስ ክትባት በአለም አቀፍ ደረጃ እየተበተነ ባለበት ጊዜ አንዳንድ ሀገሮች እኛ የምንጠቀመውን ክትባት እገዳ እየጣሉበት ይገኛሉ ምን ማደግ አለብን በሚለው ዙሪያም ደግሞ የተለያዩ መረጃዎችን ያደረስኩበት የዛሬው ፕሮግራሜ በዚያ በቃል ሳምንት በሌላ ዝግጅት እስክንገናኝ ሰላም 음독